የቤታቸውን መዝጋ ሲከፍቱ የተፈጠረው ክስተት ተክሌ ዛሬም አይረሳው። ብዙ ዘመን የሚያውቁት እስኪ መስል ድረስ ባግራሞት በመደነቅና በኃይለኛ የደስታ ጩኸት እግዚአብሔርን ያመሰገኑ ተጠመጠሙበት። በወቅቱ የሰጡትን ባፕቲዝም ኢን ዘ ኔም ኦፍ ጂሰስ ክራይስት የሚል በራሪ ወረቀት ተቀብሎ በመውጣት ከመጽሐፍ ቅዱስ ጋር ያስተያያ ጠናው ጸለየበት። ምስጢሩ በራለት በኢየሱስ ክርስቶስ መጠመቅ እንዳለበት ይወሰናል። ይህ ውሳኔው በወቅቱ ባለቤቱ ርቅነሽ ተቀባይነት ባያገኝም ውሎ አድሮ ግን የእግዚአብሔር ፈቃድ ስለነበር ሁለቱም በኢየሱስ ስም ለመጠመቅ በቁ። ዘመኑ ጥቅምት 4/19/1962 ዓመተ ምህረት ነበር። ይህን የሰራና ያደረገ ትውልድንም ከጥንት የጠራ ማን ነው? እኔ እግዚአብሔር ፊተኛው በኋለኞችም ዘንድ የምኖር እኔ ነኝ። ይህ በኢየሱስ ስም ጥምቀት ምስጢር ከበራለት በኋላ ስለ መንፈስ ቅዱስ ሙላት በሰበከባቸው ቦታዎች ተመልሶ በመሄድ የኢየሱስ ክርስቶስን ስም ጥምቀትና የእግዚአብሔርን አንድነት ምስጢር በመግለጽ መንቀሳቀስ ቀጠለ። እዚሁ አዲስ አበባ ውስጥ እነ ሰሎሜ እነ ሶፊያ ያለምንም ማንገራገር የኢየሱስን ስም ጥምቀት ተቀበሉ። እነ ሸዋዬ ኪዳኔ ዛሬም አማበራሽ የምንላቸው አበራሽም ያኔ ነበር ካጋንንት ስራት ተፈተው መዳንን የተቀዳጁት። ቀደም ሲል እየተመላለሰ ሲሰብክበት በነበረው ጂሲ አዳሪ ትምህርት ቤት ውስጥ ገብቶ የኢየሱስን ስም ጥምቀት ሲናገር እነ ቀለሙ አበበ፣ ዮብዳር አበበ፣ ሰለሞን ሎዳሞ፣ ማማ ወርቄ ተቀብለው ሲጠመቁ ሌሎቹ እነ ትዝታ መኮንን አሳች እያሉ በመቃወም ከግቢው ተባረረ። በጊዜው ለሃይማኖት ድርጅቱ ሚስዮናዊ የነበረ የሴት ፈረንጅ የሐዋርያ ሥራን መጽሐፍ በልከኝነት ቀዳ ከመጽሐፍ ቅዱስ ውስጥ ማውጣቷም ይነገራል። ሆኖም በ1965 ከተቃዋሚዎቹ ወገን የነበሩት ትዝታ ወንጌሉ አስጨንቋቸው በተቃወሙት በተክለ ማርያም እጅ በጌታ በኢየሱስ ክርስቶስ ስም ለኃጢአታቸው ስርየት ተጠመቁ። አሰለፈች ወንድም አገኘውም እዚያው አዳሪ ትምህርት ቤት ውስጥ በነበረው ጸሎት ቤት ተካፋይ ሆነው ሳሉ ይህንን የእውነት ወንጌል ሰሙ። በአሁኑ ወቅት የአዲስ አበባ ሰበካ ኃላፊ ሆነው የሚያገለግሉት አማረ ዋቅቶላ ያኔ በወጣትነት እድሜው የወጣለት አመፀኛ ሆኖ ያልሞከረውና ያልገባበት ነገር አልነበረም። እንደ ጥንቆላ ሞካክሮታል። ጫቱ፣ ሲጋራው፣ መጠጡም አልቀረም። ባለጠጅ ቤትም እንደነበረ ተነግሯል። ይህን ሰው ነው እግዚአብሔር በራሱ አሰራር ለውጦ በወቅቱ የመንፈስ ቅዱስን ለመመድ ከሚጠሙ ወገኖች መካከል እንዲገኝ ያደረገው። በዚህ ወቅት ተክለ ማርያምን እንዲያውቀው ሆነ። ያጎቱ ልጅ ጌታቸው ከተክለ ማርያም ጋር መቀሌ ላይ ይተዋወቁ ስለነበር ጌታቸው አዲስ አበባ ከገባ በኋላ ተክለ ማርያም ወንጌል እየሰበከ አንዳንድ ጌታቸው ቤት ያርፍ ነበር። ከጌታቸው ጋር ወንድሙ ተሾመ አብሮት ይኖራል። በዚያን ወቅት ጌታቸው በመንፈስ ቅዱስ ሙላት በመታመን ቤተ ክርስቲያን ውስጥ ሽማግሌ ሆኖ ያገለግል ነበር። በዛ መሃል ተክለ ማርያም የኢየሱስን ስም ጥምቀት ተቀብሎ ለጌታቸው ሲነግረው ጌታቸው ኃይለኛ ተቃውሞ ውስጥ ይገባል። አማረንና ተሾመን ከተክለ ማርያም ትምህርት እንዲጠነቀቁ ለቤተ ክርስቲያኑ ሽማግሌዎች አደራ በመስጠት ለትምህርት ወደ ውጭ አገር ይሄዳል። በዚህ አጋጣሚ ተክለ ማርያም ተሾመን በትምህርቱ ይለውጥና ተሾመም አማረን ወትሮ ከሚሄዱበት ጸሎት ቤት አስቀርቶ የኢየሱስ ክርስቶስ ስም ጥምቀት ወደሚሰበክበት ወደ ፈረንሳይ ለጋ ሲሆን የሐዋርያት ቤተ ክርስቲያን ጸሎት ቤት ይወስደዋል። ከጉባኤው በኋላ አማረና ተሾመ ከሚስዮናዊ ወንድል ቤት በመገኘት ለአማረ የኢየሱስ ስም ጥምቀት ይነገረዋል። እግዚአብሔር በድምፅ ማስረጃ ካረጋገጠለት በኋላ በኢየሱስ ስም ይጠመቃል። አማረ ፑልፒት ላይ ወጥቶ የመዝሙር ፕሮግራም መምራት የጀመረው በተጠመቀለት ነበረ። ከዚያ ጊዜ ጀምሮ ለ40 ዓመት የጸናበት አገልግሎት ውስጥ
ገብቶ ቀረ ሃሌሉያ አሰኘም እግዚአብሔር በአዲስ አበባ የኡነቱን ወንጌል ማቀጣጠል በመጀመሩ ተክለ ማርያም መንሻውን አዋሳ አድርጎ በደቡባዊ ኢትዮጵያ ክፍሎች ላይ ያተኮረ የወንጌል ስርጭት እንቅስቃሴ ውስጥ ገባ በነዚህ ወራት አለቃ በዛብህ የሚባሉ ሰው ከሰሜን ሸዋ ደራ አካባቢ አዋሳ ለለክሶ በሄዱበት መለኮታዊ ኃይል የተሰኘውን የተክለ ማርያም ገዛኝን መጽሐፍ ያገኙና ባድናቆት ሲያነቡ መጽሐፉን የጻፈው ተክለ ማርያምን አፈላልገው አዋሳ አረብ ሰፈር ያገኙታል በተክለ ማርያም አማካኝነት ስለ እግዚአብሔር አንድነትና ስለ ኢየሱስ ስም ጥምቀት ተመስክሮላቸው በኢየሱስ ስም ይጠመቃሉ ወደ አዲስ አበባ ከመመለሳቸው በፊት አዲስ አበባ ላይ የሐዋርያትን ወንጌል የተቀበሉትን የናማረው አክቶላን አድራሻና በወቅቱ ሚስዮናውያን የነበሩትን ፈረንጆች አድራሻ ከተክለ ማርያም ይቀበላሉ አዲስ አበባ እንደደረሱ ከወርቁ ገብረ ማርያም ጋር ቀደም ሲል በፊንላንድ ሚሽን ይተዋወቁ ነበርና ስለ ተቀበሉት የሐዋርያት ወንጌል ባጭሩ ገልጸው ተያይዘው አማርጋ ይሄዳሉ ወርቁ ቀደም ሲል በ1958 ዓመተ ምህረት በመንፈስ ቅዱስ ተሞልቶ ጥምቀትን እየተጠማ የነበረ ሰው በመሆኑ ምንም ሳይንገራግር በ1962 ዓመተ ምህረት በጌታ በኢየሱስ ክርስቶስ ስም ይጠመቃል አለቃ በዛብህ ወርቁን ወደ መዳም መንገድ ካደረሱ በኋላ ወደ ሰላሌ ሄደው ለተፈሪ ድንቁ መስከረው በ1963 ዓመተ ምህረት ወርቁን በሰላሌ ለተገኙት ወንጌል እንዲያስተምር ይጋብዛሉ ወርቁም ሰላሌ ሄዶ ሲያስተምር ከቆየ በኋላ ተፈሪ ወንጌሉን በመረዳቱ ሚስዮናዊ ወደ ሰላሌ እንዲሄዱ ሆኖ አባይ ወንዝ ውስጥ ለኃጢአቱ ስርየት ይጠመቃል በዚህ ሁኔታ የወንጌል ዘር ሰላሌ ላይ ይዘራል ይህን የሰራና ያደረገ ትውልድንም ከጥንት የጠራ ማን ነው እኔ እግዚአብሔር ፍተኛው በኋለኞችም ዘንድ የምኖር እኔ ነኝ በሂዱ ወንጌል የተያዘው ተክለ ማርያም ከርቀነሽ ጋር ሆነው ካዋሳ ሾኔ በመሄድ እየሰበኩ ያለ እግዚአብሔር ወደ ወላይታ እንዲሄዱ ያሳስባቸዋል ቀደም ሲል በየገበያው የመንፈስ ቅዱስ እንቅስቃሴ ስብከቱን ተቀበለው ከነበሩት የሃይማኖት መሪዎች መካከል አሻሻንጎ ባሳና አላሮ ሌሎችም ነበሩና ከነዚህ አንዱ ወደ ሆነው አላሮ ወደ ተባለው ሰው ቤት ሄደው የሐዋርያትን ወንጌልና የኢየሱስን ስም ጥምቀት ይመሰክራሉ አላሮ አሁን ደግሞ ምን ይዘህ መጣ በማለት ተቃውሞ ውስጥ ይገባል ተክለ ማርያምና ርቀነሽ እየጸለዩ ሳለ አላሮም ተኝቶ ባለበት መልአክ ካልጋ ወደ መሬት ወርውሮ ይሄን የእውነት ወንጌል ተቀበል ብሎ ያስጨንቀዋል እነርሱን ቀስቅሶ በኢየሱስ ስም ይጠመቃል ከዚያም በመቀጠል ናሻ እነ ዴቪሳም ይጠመቃሉ የሐዋርያት ወንጌል ብርሃን በሳቡሬ በሲባዮ በበዴሳ በጋቼኖ በአፎሬ በእንጭቾ በሻምባና በቦላዋዝራ ይፈነጥቃል በእነዚህ አካባቢዎች እንደ በኩር ወንጌል ተቀባዮች ሆነው ከተገኙት መካከል ጳውሎስ ያያ መንግስቱ መንዴዶ መንግስቱ መስቀሌ ብርሃኑ መና ታገኝ ተታከለ ይርዳው ማለት ዛሬው ዋንዳሮ ዋናዋን ተጠቃሾች ሆነው ይኖራሉ አሉ አዋሳ ላይ እና ኃይሉ ወልደ ጻድቅ እና አሸናፊ አንዳርጌ እና ያዕቆብ እና በቀለ ፈየና አለምነሽ አበራ እና ታምራት ጎዲሶ እና ሰለሞን ሄለሎ ባለቤቱ ተዋበች እስጢፋኖስ ከበደ ሰደሮና ባለቤቱ ብዙነይ ሰጋሮ አዲስ የጡም ደዶ ወጣቱ ሸዋ አለምና የመሳሰሉት ከተክለ ማርያም እናት ከወለላይና ከእህቶቹ ከነስላስ ሙሉም ጥምር በኢየሱስ ስም ለመጠመቅ ታዛዦች ሆኖ በዚህ ሁኔታ ያለ ቀደም ሲል በመንፈስ ቅዱስ እንቅስቃሴ አገልግሎታቸው በየተለያዩ የሃይማኖት ክፍሎች ባድናቆት ሲቀበሏቸው በነበረው ፋንታ ከፍተኛ ስደትና ጥላቻ መዝራትን ተያያዙባቸው ተክለ ማርያም ህይወቱን በተቆጣጠረው ወንጌል የማሰራጨት ተልእኮ እዚያው አዋሳ በ1960ዎቹ መጀመሪያ ላይ አንድ ቀን በአንጋፋ ሃይማኖት ውስጥ ቀናኢና አማኝ ለነበሩት ለኃይሉ ፋንታው
መስራ ቤት ድረስ ሄዶ ያዋራትን ወንጌል ይመሰክራቸዋል ይመሰክርላቸዋል ኃይሉም በመቀበልና ባለመቀበል ውስጥ ይያንገራገሩ ይቆያሉ አንድ ቀን ተክለ አዋሳ ገበያ ውስጥ ሰብኮ ለጸሎት ወደሚሰመሰቡበት ወደ ሰለሞን ሄለሎ ቤት እየሄደ ያለ ከኃይሉ ጋር መንገር ላይ ይገናኙና ተክሌ ዛሬ የማታስተውሰው ወንድም ተክሌ ዛሬ የማታስተውሰው አንድ ቃል ካፍ ይወጣል ኃይሉም ይደነግጣሉ ወዲያው በቃኝ አጥምቀኝ ብለው በጌታ በኢየሱስ ክርስቶስ ስም ይጠመቃሉ።